ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የድሬዳዋ ቴሌቪዥን ነው። ከዜናዎች ጋር አረጋሽ ንጉስ ነኝ። ጤና እያለኝ አለ ምንም የሚሉት የእድሜ መጫን ያልበገራቸው አዛውንት በአንድ ግለሰብ ወፍጮ ቤት ተጠግተው ራሳቸውን በቀን ስራ እያስተዳደሩ ይገኛሉ። እኚህ ግለሰብ ከድሬዳዋ ብዙሀን መገናኛ ድርጅት ጋርም ቆይታ አድርገዋል። ነጃት ተገኔ እንደሚከተለው አሰናድተዋለች። ከትውልድ አገራቸው ስራ ለመፈለግ ወደ ጅቡቲ የመጡት ከዛም በ1992 ወደ ድሬዳዋ በመምጣት በቀን ስራ ራሳቸውን በማስተዳደር የዕለት ጉርስ የሚያገኙት የእድሜ ባለጸጋው አዛውንት አባት ሁሴን መንገሻ በድሬዳዋ 04 ቀበሌ በተለምዶ መብራት ኃይል ወይም ገንደቦዬ በሚባለው መንደር ከአንድ የግለሰብ ወፍጮ ቤት ተጠግተው ሌሊት በጥበቃ ስራ፣ ቀን በወፍጮ ቤቱ የሚገለገሉትን ግለሰቦች የተፈጨ እህል እየተሸከሙ ወደ ቤት በማድረስ የዕለት ጉርሳቸውን ያገኛሉ። በሸክም ስራ ከ20 ዓመት በላይ የሆናቸው አዛውንቱ የእኛንም ቀልብ የሳቡበትና ጠጋ ብለን እንዲያጫውቱን ያስገደደን የእኚህ ሰው ጠንካራነት ነው። ምክንያቱም በዚህ እድሜ መስጊድ፣ ቤተ ክርስቲያን ወይም አረጋውያን መጦሪያ ልናገኛቸው እንችል ነበር። ነገር ግን እርጅናን ወደ ጎን ትተው እንዲህ እየሰሩ እንደሚውሉ በጣፋጭ አባትነት አንደበታቸው አጫወቱን። እዚህ መንደር አካባቢ ያሉ ሰዎች እህል ሲያስፈጩ እርሶ ነው የሚወስዱለት? እስቲ እንዴ እርሸ መለሳለሁ ወስድ ያለው እህላቸውን አዘው ገንዘቤን ይሰጣሉ። አድርሼ መለሳለሁ። እንደዙ ያልኩ ደግሞ ሌሎችንም እንደዙ ወስድ ያለሁ። ቤታቸውን ያውቁታል? አውቃለሁ። ማላውቀውን ደግሞ ልጅ ልካሉ በተልጆቻቸው ጋር እሄዳለሁ። ማውቀውን ያው እንደ ማሚለናቸው እየሄድኩ አደርስላቸዋለሁ። እህል በሚያስፈጩ ጊዜ አላስፈጩም። እንደዙ የዕለት ገቢው ይሄ ነው። አዎ። እኚህ ብርቱ አባት ከሚሰሩት ከበድ ያለ የስራ እንቅስቃሴ ተነስተን እድሜያቸውን ለማወቅ ፈለግን። እንዲህ አሰሉት። እርሜ እንግዲህ እኔ ትምህርት የለኝም ለመናገር፣ እናንተ ታስቡታላችሁ። በ61 ዓመተ ምህረት ሰርዶ የምትባል ከተማ መሬት ተንቀጥቅጦ አንድ ጊዜ ሰምጣለች። አንድ ፖሊስ ቢሮ ሲቀር ከተማው እንዲያለ ነው የሰመጠው። የዛ ጊዜ የ61 ዓመተ ምህረት መሳሪያ አባቴ በልጅ ገዝቶልኝ ያንን መሳሪያ ይዤ ከብት ሌሊት እያበላሁ ነው። ተሌሊቱ 10 ሰዓት የተንቀጠቀጠው እንግዲህ ተ61 ወደዛ እንግዲህ የ18 ዓመት ልጅና ወይ ዓመት ሊሆን ይችላለሁ። ተዛ ተ61 ዓመተ ምህረት ወደዚ ያለው ነው ተታስቡት። እንግዲህ አሁን 2008 ነው ያለ ነው 2015 እንግዲህ ታስቡት። ያው ከሰባ ዓመት በላይ ይሆናል። አሁንም ከእድሜያቸው አንጻር ተነስተን ከልጅ እስከ አዋቂ አሁን ያለንበት ጊዜ በልመና ተሰማርተው የዕለት ጉርስ ስለሚያገኙት ምጽዋት ጠያቂዎች ስናነሳላቸው ሰርቶ ማግኘት የሚሰጠውን ጥቅም ነግረውን መለመን ያለበትም ሰው ምን አይነት ሰው እንደሆነም ሲያጫውቱን እጃችንን አፋችን ላይ አስጭነውናል። አንድ ሰው ተሰራ ልመና የለም። ልመና ያስጠላዋል። ያገኛላ ገንዘብ ያገኛል እና የሚለምን የሚያምርበት እጅ የሌለው እግር የሌለው አይኑ ማይ እነሱን ቢረዳ ቢሰጥ ተዚያብርም ይገኛል። አዛውንቱ ያክላሉ። ሙሉ ጤነኛ ሆኜ እንዴት እለምናለሁ? ልመና አልወድም። እግሬን እያመመኝ እንኳን ሐኪም ቤት ቆይ ነገ ቆይ ዛሬ ሄዳለሁ እያልኩ ነው ስራዬን የምሰራው ብለው እንደገና አስደንቀውናል። ልመና እኔ አልወድም። እኔ በበኩሌ ሞት መስሎ የሚታየኝ አዎ፣ እኔ እኮ አሳይቼሻለሁ። ቅድም እኮ እግሬን አሳይቼሻለሁ አይደል? አሳይቼሻለሁ አይደል? እንደዚህ እያመመኝ ዛሬ ነገ ሐኪም ቤት አለ። ቆይ ስራ ነገሪ አለው ላለሁ ስራው ያንታለኛ። ቆይ ነገሪ አለው ሐኪም ቤት መድኃኒት እገዛለሁ። ቆይ ነገሪ አለው ሐኪም ቤት እያልኩኝ ስራው ያንታለኛ፣ ስራ እንሰራለሁ እና እኔ ብሞት ይሻለኛል ተንብለም። ስለዚህ እሰራለሁ። አሁንም እግዚአብሔር በቃ እስኪለኝ ድረስ መስራቴን አልተውም። ስራ የአዛውንቱን አቶ ሁሴን መንገሻ ስራ አይቶ ራሱን ያልታዘበ ይኖር ይሆን? ለእናንተው ተውኩት። ክብር፣ ነጻነትና ፍትህ ለሁሉም በሚል መሪ ቃል ዓለም አቀፍ የሰብአዊ መብቶች ቀን በድሬዳዋ አስተዳደር በተለያዩ ሁነቶች ተከብሮ ውሏል። ነጃት ተገኔ ተጨማሪ አላት። በ
በድሬዳዋ አስተዳደር 75ኛው ዓለም አቀፍ የሰብአዊ መብቶች ቀን ክብር ነጻነትና ፍትህ ለሁሉም በሚል መሪ ቃል ተከብሯል። በዓሉ በአስተዳደሩ በተመረጡ ዋና ዋና ጎዳናዎች ላይ በማርሽ ባንድ በመታጀብ በእግር ጉዞና በሁለተኛ ደረጃ ትምህርት ቤት ተማሪዎች መካከል በሰብአዊ መብቶች ዙሪያ ያተኮሩ ጥያቄና መልስ ውድድር ተካሂዷል። በ1948 እንደ አውሮፓ አቆጣጠር በተባበሩት መንግስታት ድርጅት ሁሉ አቀፍ የሰብአዊ መብቶች ድንጋጌዎች ሁሉም ሀገራት ተቀብለው ያጸደቁበት ይህ ቀን ለህሊና የሚከብድ የሰዎች ልጆች እልቂት እንዳይደገም የተደነገገ መሆኑን በመክፈቻ ንግግራቸው ያነሱት አቶ አለቃው ዳርጌ በተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር የምስራቅ አፍሪካ ቀጠናዊ ቢሮ የድሬዳዋ ተጠሪ ናቸው። ለህሊና የሚከብድ የሰው ልጆች እልቂት ለወደፊት እንዳይደገም መፍትሄ እንዲሆን እንደ አውሮፓውያን አቆጣጠር በ1948 ሁሉን አቀፍ የሰብአዊ መብቶች ድንጋጌ ወይም ደግሞ በእንግሊዘኛ ዩኒቨርሳል ዲክላሬሽን ኦፍ ሂውማን ራይትስ ብዙ ሀገራት ተቀባይነት ያለው ሰነድ ነው ጸድቋል። የሰብአዊ መብቶች ዓለም አቀፋዊ መግለጫ ሰነድ ሌሎች የሰብአዊ መብቶች ቃል ኪዳኖች፣ ድንጋጌዎች፣ ፕሮቶኮሎች፣ ሪዞሉሽኖች እና ሌሎች ህጎች እንዲወጡ መሰረት ከመሆኑም በላይ በዚህ ድንጋጌ መንፈስ እንዲቀረጹ ጉልህ ሚና ተጫውቷል፣ እየተጫወተም ይገኛል። የሰብአዊ መብቶች ዓለም አቀፋዊ መግለጫ ማንኛውም ሰው በጾታ፣ በብሔር፣ በዜግነት፣ በጎሳ፣ በሃይማኖት፣ በቋንቋና በማናቸውም አይነት ሁኔታ አድሎ ሳይደረግበት በተፈጥሮ የተጎናጸፈውን ወይም የተቸረውን መብት እንዲተገበርለት በአጽንኦት ያስቀምጣል። የሰብአዊ መብቶች ዓለም አቀፋዊ መግለጫ በአንቀጽ አንድ ላይ ሰዎች ሁሉ እኩል ክብርና መብቶችን ይዘው ነፃ ሆነው ተፈጥሯል የሚል መሰረታዊ መብት አካቷል። በዚህ መግለጫ ውስጥ የተካተቱት ሁለንተናዊ እሴቶችና መርሆች ዛሬም ከመቼውም ጊዜ በላይ ተገቢና አስፈላጊ ናቸው። ከዚህ በተጨማሪ የሰብአዊ መብቶች ዓለም አቀፋዊ መግለጫ ሰብአዊ መብቶች የሰብአዊነት የጋራ ቋንቋ እንዲሆን አድርጓል። በበዓሉ በክብር እንግድነት የተገኙት የድሬዳዋ አስተዳደር ፖሊስ ኮሚሽን ምክትል ኮሚሽነር ማኦ ተሾመ በበኩላቸው ከዚህ በፊት በነበረው የሰብአዊ መብት አያያዝ ችግር ለማሻሻል ካለፉት 4 ዓመታት ወዲህ ስራዎች እየተከናወኑ እንደሚገኝ በተለይም በፍትህና ጸጥታ ዘርፍ ይታዩ የነበሩ ችግሮችንም በመጥቀስ በሰብአዊ መብቶች ዙሪያ የተሰሩትን ስራዎች አንስተዋል። እንደሚታወቀው በሀገራችን በነበረው የሰብአዊ መብት አያያዝ ላይ የነበሩ ችግሮችን ለማሻሻል ከባለፉት 4 ዓመታት ወዲህ ከፍተኛ ስራዎች እየተከናወኑ ይገኛሉ። በዋነኛነት በተለይ በፍትህና ጸጥታ ዘርፍ ይታዩ የነበሩ ችግሮችን ለመቅረፍ መንግስት በወሰደው ከፍተኛ ኃላፊነትና እርምጃ የፍትህ ተቋማት ሪፎርም እንዲያደርጉና በተለይ በዜጎች ሰብአዊ መብት ላይ የሚታዩ ክፍተቶችን ወይም ደግሞ ይታዩ የነበሩ የሰብአዊ መብት ጥሰቶችን ለማሻሻል ከፍተኛ ስራ የተሰራበት ጊዜ እንደነበር እናስታውሳለን። ከዚህ አንጻር የድሬዳዋ ፖሊስ ኮሚሽን በሀገሪቱ ከተከናወኑ አጠቃላይ የፍትህና የጸጥታ ተቋማት ሪፎርም አንድ አካል በመሆን በከተማችን ይታዩ የነበሩ የዜጎች ሰብአዊ መብት ጥሰቶችን ለማሻሻል ሰፊ ስራዎችን ሰርቷል። ከዚህ አንጻር በተለይ በከተማችን ይታዩ የነበሩ በዜጎች ላይ የሚደርሱ የመብት በቀጥታም የሰብአዊ መብት ጥሰቶችን ምንድናቸው? መነሻቸው ምንድን ነው? ከምን አንጻር ነው እነዚህ መብቶች እየተጣሱ ያሉት የሚለውን በመፈተሽ ተቋማዊ የሪፎርም ስራዎች ሰርተናል። የተቋማችን የሪፎርም ስራ ዋነኛ ማዕከል ከነበሩ ሁኔታዎች አንዱ የዜጎችን ሰብአዊ መብት ከመጠበቅ አንጻር ይታዩብን የነበሩ ችግሮችን መቅረፍ ነበርና ይህንን ችግር በአግባቡ በመለየት በተለይ የፖሊስ ተቋም በምርመራ ሂደት የሚታዩትን የመብት ጥሰቶች ለማሻሻል ሰፊ ስራ የተሰራበት ጊዜ እንደነበር የአደጋ ስጋት ስራ አመራር ጽህፈት ቤት ኃላፊ የሆኑት አቶ ሀለኒ ሀሰን በወቅቱ እንዳሉት ሰብአዊ መብት በተለያየ ጊዜ በሀገራችን የመከበሩን ያህል መብት መጣስም ስላለ ሁላችንም ለሰው ልጆች መብት ጥበቃ ኃላፊነታችንን ልንወጣ ይገባል ነው ያሉት። ሰብአዊ መብት በሀገራችን በተለያየ መልክ ይከበራል። ዲሞክራሲያዊ ሀገር በመሆናችን የተለያየ ሲስተም ለመክበር እየተሞከረ ይገኛል። በሌላ መልኩ ደግሞ የተለያየ መልክ መብቶች
متاسچو ايكرم سوس كارل ادريس متاسچو ايكرم مين يتبقال نو ترو كسوج كنيا متبقاو نغر بيانداندچن يسو مبت سو بمونو بيچا እንዲጠብቅለት ሁላችንም ትረስ ማድረግ ነው የምጠብቀው። ዓለም አቀፍ የሰባይ መብቶች ድንጋጌ ቀንን ምክንያት በማድረግ በሰባይ መብቶች ዙሪያ ያተኮሩ የግንዛቤ ማስጨበጫ ጥያቄና መልስ ውድድርም ከሶስት ሁለተኛ ደረጃ ትምህርት ቤቶች በተውጣጡ ተማሪዎች መካከል ጥያቄና መልሱ የተካሄደ ሲሆን አሸናፊ ለሆኑ ተማሪዎችም ሽልማት በመሸለም የበዓሉ መርሃ ግብር ተጠናቋል። በሙስናና ሌብነት የተዘፈቁ አካላት ከተጠያቂነት ለማምለጥ ግጭቶችን በመፍጠር ንጹሃን ዜጎችን ሰለባ እያደረጉ በመሆናቸው ሁሉም ኢትዮጵያውያን በአንድነት ሊታገሉ እንደሚገባ ኢዚያ ያነጋገራቸው የፖለቲካ ፓርቲ አመራሮች ገለጹ። ታገኘው ሲሳይ ተጨማሪ አላት። መንግስት ሙስና ለኢትዮጵያ ብሔራዊ የደንነት ስጋት ደረጃ ላይ በመድረሱ ችግሩን ለመፍታት ብሔራዊ የጸረ ሙስና ኮሚቴ አቋቁሞ በሙሰኞች ላይ እርምጃ መውሰድ ጀምሯል። በሙሰኞች ላይ የተጀመረው እርምጃ ያስፈራቸው አካላት ከተጠያቂነት ለማምለጥ በሀገሪቱ የተለያዩ አካባቢዎች ግጭቶችን በመቀስቀስ አጀንዳ ለማስቀየር እየጣሩ መሆናቸውን ኢዚያ ያነጋገራቸው የፖለቲካ ፓርቲ አመራሮች ተናግረዋል። የኢትዮጵያ ህዝብ አብዮታዊ ፓርቲ ኢህአፓ ተቀዳሚ ፕሬዝዳንት መጋቢ ብሉይ አብርሃም ሃይማኖት እንደገለጹት በኢትዮጵያ ላይ የሀገር ውስጥና የውጭ ጫናዎች ተደቅነዋል። ፈተናዎች ቢደራረቡበትም በህዝቡ አንድነትና በጽናት በመጓዝ ላይ መሆኗን በማንሳት መንግስት በሰሜን ኢትዮጵያ ተከስቶ የነበረውን ግጭት በዘላቂነት ለማቆም የተደረሰውን ስምምነት ተፈጻሚ ለማድረግ ያሳየውን ቁርጠኝነትና በተግባር የጀመረውን ጥረት የሚደነቅ ነው ብለዋል። ጦርነት በሰላማዊ ሁኔታ ለመፍታት እየተሰራ ቢሆንም በውሳኔው ያልተደሰቱ ሀገር በዝባዥ አካላት ሙስናን በማስፋፋት ሀገርን ሌላ ፈተና ላይ መጣላቸውን ተናግረዋል። መንግስትም ችግሩን በማጤን እርምጃ መውሰድ መጀመሩን ተከትሎ ስጋት ያደረባቸው አካላት የማምለጫ ሴራ በመዘርጋት ግጭቶችን እየፈጠሩ እኩይ አላማቸውን ለማስፈጸም እየጣሩ ነው ብለዋል። በመሆኑም ህብረተሰቡ የግጭት ነጋዴዎች ላይ የማያዳግም እርምጃ ለመውሰድ የተጀመረውን ሀገራዊ እንቅስቃሴ ሊደግፍ እንደሚገባም ጠቁመዋል። በዚህም ሙሰኞች በሚነዙት አሉባልታ መወናበድ ሳያስፈልግ የግጭት አጀንዳቸውን ማክሸፍ አለበት ነው ያሉት ተቀዳሚ ፕሬዝዳንቱ። መንግስት ወደ የሙሰኞችን የማጋለጥ ስራውን እየሰራ ባለበት ወቅት ላይ ህዝቡም እንዲያጋልጥ በሰፊው እድሉን በሚያመቻችበት ሰዓት ሀገር ከተረጋጋች እኛም እንጋለጣለን በሚል ፍርሃት ያለ የሌላ ኃይላቸውን በመጠቀም አሸባሪዎችን በመደገፍ መንግስት ውስጥ ያሉ ሙሰኛ አካላት ማለቴ ነው። እነዚህ አካላት ያለ የሌላ ኃይላቸውን እየተጠቀሙ ግጭቱ እንዲስፋፋ፣ ወገኖች እንዲያልቁ፣ ብዙ እልቂት እንዲደርስ እያደረጉ ነው። ክቡር ጠቅላይ ሚኒስትሩ በግልጽ ከዚህ በኋላ ሀገሪቱ ወደ መረጋጋት እየመጣች ስለሆነ ቀጣይ ስራችን ሙስናውን ሙሰኞችን የማጋለጥና ሙሰኞችን በህግ አግባብ የመጠየቅ ከአላፊነታቸው የማውረድ ስራ አለብን ብለው በግልጽ ተናግረዋል ፓርላማው ላይ። ስለዚህ ይሄንን ስራቸውን በአጠቃላይ ይሄን የተመለከቱ አካላት ሙሉ በሙሉ ትክክለኛ ወዳልሆነ አካሄድ ውስጥ እንደገቡ የሚያሳይ ሁኔታ አለ። ስለዚህ ሙሰኞችን ማጋለጥ አለብን። የአዲስ ተውለድ ፓርቲ ዋና ጸሐፊ አቶ ከፍለ ማርያም ሙሉጌታ በበኩላቸው የሰሜን ኢትዮጵያ ግጭት ልባት ማግኘቱን ተከትሎ መንግስት ወደ ጸረ ሙስና ትግል መዞሩ የሚበረታታ ነው ብለዋል። ሙስናን ከከፍተኛ የስራ ኃላፊዎች ጀምሮ እስከ ታችኛው የመንግስት መዋቅር ድረስ እየተባባሰ መምጣቱን ጠቅሰው ይህን ስር የሰደደ ችግር ለማስወገድ የተጀመረውን እርምጃ እንደሚደግፉም ጠቅሰዋል። እርምጃ ይወሰድብናል ብለው የፈሩ አንዳንድ በሙስና የዘፈቁ አካላት ከተጠያቂነት ለማምለጥ በህዝቡ ዘንድ ውዥንብርና ሁከት ሊፈጥሩ ስለሚችሉ ማህበረሰቡ በንቃት ሴራቸውን ሊያጋልጥ እንደሚገባም ጠቅሰዋል። የሰሜኑ ጉዳይ እልባት እያገኘ ነው። አሁን የሰሜኑ ጉዳይ እልባት ካገኘ ወዴት ይመጣል መንግስት? ወደ ሙሰኞች ይመጣል። ሀገር በከፍተኛ ደረጃ ተዘርፋለች። መንግስት ውስጥም እኮ ይሄ ሴሉ እንዳለ እናውቃለን። ከብልጽግና ጀምሮ ብልጽግና አልጸዳም። ሁሉም
በየክልሉ የሚገኙ ህዝቦች እኛ ፓርቲዎች ነን ከእያንዳንዱ ክልል ነዋሪዎችና አባሎቻችን እንረዳለን ከክልል መሪዎች ጀምሮ እስከ ታይ ድረስ ያለው በሙስና ስለተዘፈቁ አሁን ደግሞ የጸረ ሙስና አባሎችን ሶማሌም 5 መስርቷል አዲስ አበባ ከተማ 5 መስርቷል ፌደራል መንግስትም 7 መስርቷል ወደ ስራ በሚገባና እነኚህ ሙሰኞች እጃቸው እየተቆረጠ በሚደርስበት ጊዜ አሁን ከፍተኛ አገር የማተራመስ ሲስተም ነው ያዙት ሲስተም ነው የአማራ ብሔራዊ ንቅናቄ ምክትል ሊቀመንበር መልካሙ ሹምዬ እንደተናገሩት በሙስና ወንጀል እንጠየቃለን የሚሉ አካላት ለማምለጥ ሲሉ የማይሸርቡት ሴራ አይኖርም እነኚህ አካላት የራሳቸውን አጀንዳ ለማስፈጸም ግጭት መፍጠር የሚያስችል አቅም መገንባታቸው በራሱ የሙስና ወንጀልን ስር መስደድ የሚያመለክት ነው ብለዋል በመሆኑም ሀገርን ከዘረፋና ህዝብን ከግጭት ሰለባ ለማዳን መንግስት የጀመረውን የጸረ ሙስና ትግል ስኬታማ ለማድረግ የፖለቲካ ፓርቲዎችን ጨምሮ ሁሉም ማህበረሰብ በመደጋገፍ በአንድነት ሊነሳ ይገባል ነው ያሉት። በሙስና እንጠይቃለን የሚሉ አካላት የተለያየ ግጭቶችን ፋን በማድረግ በራሳቸው በተወሰነ ደረጃም ቢሆን ለተጠያቂ ለማድረግ ሊጥሩ ይችላሉ። ይሄ እንግዲህ አንደኛው ይሄን አቅም እስኪፈጥሩ ድረስ መንግስት ለምን ይታገሳል ነው ትልቁና መሰረታዊ ጉዳይ። ውስጥ ላይ ሆኖ በዚህ ደረጃ ግጭት ከስከሰው ንጹሃንን በየጊዜው የማስጨፍጨፍ አቅም ከፈጠሩ ይሄ በጣም አደገኛ ደረጃ ላይ እንደደረሰ የሚያሳይ ነው። ሶ ሙስናን የመዋጋት እንቅስቃሴ ቢደገፍ ነው በየትኛው መንገድ ቢሆን ምንም ጥርጥር የለውም እዚህ ሀገር ላይ እዚህ ህዝብ ላይ በየትኛው መንገድ ቢሆን አንድ ብርም ቢሆን መዘረፍ አለበት ብዬ ነው ያላምነው። ሙስና የኢትዮጵያ ብሔራዊ ስጋት መሆኑን ተከትሎ ጠቅላይ ሚኒስትር አብይ አህመድ 7 አባላትን ያቀፈ የጸረ ሙስና ብሔራዊ ኮሚቴ ማቋቋማቸው ይታወቃል። ኮሚቴው ስራውን በይፋ ከጀመረበት ጊዜ ወዲህ በሙስና ወንጀል የተጠረጠሩ ግለሰቦችና ተቋማት የስራ ኃላፊዎች በቁጥጥር ስር እያዋለ መሆኑን ገልጿል። የስራና ክህሎት ሚኒስቴር ከ1000 በላይ ከስደት ተመላሽ ዜጎችን ከአጋር አካላት ጋር በትብብር በማሰልጠን ቋሚ ስራ እድል እንዲፈጠርላቸው ማድረጉን ገለጸ። አስቻለው አበራ ተጨማሪ አለው። በተለያዩ ሀገራት በችግር ላይ ወድቀው የነበሩ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ስደተኞችን የመመለስ ስራ ባለፈው አመት ጀምሮ ሲከናወን መቆየቱ ይታወሳል። ይህንን ተከትሎ መንግስት ከስደት ተመላሽ ዜጎችን በአገር ውስጥ ስራ እድል ተመቻችቶላቸው እንዲሰማሩ ባስቀመጠው አቅጣጫ መሰረት የተለያዩ ባለድርሻ ተቋማት በትብብር እየሰሩ ይገኛሉ። የስራና ክህሎት ሚኒስቴር ከጃምቦ የጽዳት አገልግሎት ፈርስት ኮንሰልትና ከአዲስ አበባ የስራና ኢንተርፕራይዝ ኢንዱስትሪ ልማት ቢሮ ጋር በመተባበር ለ1000 ወገኖች ቋሚ ስራ እድል እንዲመቻች አድርጓል። የስደት ተመላሾች በጽዳት አገልግሎት ስራ በቋሚነት እንዲቀጠሩ እድል የተመቻቸላቸው ሲሆን ስራ ከመጀመራቸው በፊት ለአንድ ሳምንት በህይወትና የስራ ክህሎት ስልጠና ወስደው ዛሬ ተመርቀዋል። በሚኒስቴሩ የስራ ስምሪት መሪ ብርሃኑ አበራ እንዳሉት ሚኒስቴሩ ከስደት ተመላሽ ዜጎች የስራ እድል ተፈጥሮላቸው ህይወታቸውን እንዲመሩ ለማስቻል በመልሶ ማቋቋም ተግባራት ላይ በትኩረት እየተሰራ ነው። የስደት ተመላሾችን የህይወት ክህሎት ስልጠና ከመስጠት ባሻገር ከአጋር አካላት ጋር የሚገኝ ከ350 የአሜሪካ ዶላር የመነሻ ካፒታል በማመቻቸት የራሳቸውን ስራ እንዲጀምሩ ለማስቻል እየሰራ መሆኑን ገልጸዋል። የህይወት ክህሎት ስልጠና ወስደው አጋራ አካላት በሚገኝ ካፒታል መነሻ ስታርታፕ ከ350 ዩኤስ ዶላር ያላነሰ በመስጠት የራሳቸው ስራ እድል እንዲፈጥሩ እንቅስቃሴ እየተደረገ ይገኛል። ይህ የምንፈጥረው የስራ እድል ቀደም ሲገልጽ የነበረው የስራ እድል ለሁሉም ወገኖቻችን ስለሆነ እስከሆነ ድረስ አካታችነቱ እጅግ የሰፋ ነው። በአዲስ አበባ የስራ ኢንተርፕራይዝ እና ልማት ቢሮ የስራ ስምሪትና ማሳፊያ ዳይሬክተር አቶ ሰባዲን ሱልጣን ቢሮው ከስደት ተመላሾችን መልሶ ለማቋቋም በሚከናወኑ ተግባራት ላይ የበኩሉን ሚና እንደሚወጣ ተናግረዋል። የስደት ተመላሾችን መልሶ ለማቋቋም በሚደረገው ጥረት አሰልጥኖ የስራ እድል የማመቻቸቱ ጅምር ተጠናክሮ ይቀጥላል ነው ያሉት። በአሁኑ ሰዓት ከተለያዩ አገራቶች ወደ አገራቸው የተመለሱ ዜጎችን ማቋቋም አንዱ ስራ በመሆኑ ከፈርስ ኮንሰልትና ከጃምቦ ጽዳት አሰረጋ በጋራ ከስራ ክህሎት ሚኒስቴር በጋራ በመሆን 1000 ዜጎችን መልሶ የማቋቋምና በማደራጀት በቋሚነት
የስራ እድል ለመፍጠር በማሰብ በያዝነው በጀት ዓመት በዚህ ወር ለተካታይ 6 ቀናቶች የቢዝነስ ስኪልና በስራው ላይ ተያያዥነት ያላቸው ቴክኒካል ስልጠናዎችን በመስጠት ለዛሬ በቅታችኋል። ይህ ፕሮግራም በቀጣይነትም የሚቀጥል የመጀመሪያው ማሳያ ፕሮግራማችን ነው። የጃምቦ የጽዳት አገልግሎት ባለቤትና ስራ አስኪያጅ አቶ ቴዎድሮስ ገብርዬ በበኩላቸው ድርጅታቸው ከስደት ተመላሾች ከአጋር አካላት ጋር በመተባበር የስራ ዕድል ማመቻቸት ኃላፊነቱን እየተወጣ መሆኑን ገልጸዋል። በእለቱ ለአንድ ሳምንት የሞያና ክህሎት ስልጠና ወስዶ የተመረቁ ወገኖችን ወደ ስራ ለማስገባት ዝግጅት መጠናቀቁም ገልጸዋል። ዛሬ 1086 ለሚሆኑ ሰልጣኞች ነው ስልጠና ሰጠን የጨረስነው። እንግዲህ እኛ በዋንነኝነት በጽዳት ስራ ዘርፍ ላይ ነው የተሰማራነውና እነሱም ከስደት የተመለሱት የራሳቸው ከተሰደዱበት ሀገር የራሳቸው የሆነ ክህሎት ይዘው ነው የሚመጡትና ያንን ክህሎትና ይሄን ስልጠና አንድ ላይ በማድረግ የተወሰነ የስነ ምግባር የስነ ልቦና እንዲሁም ቴክኒካል የሆነ ስልጠና ሰጥተን ነው አሁን ወደ ስራ እያስገባናቸው ያለነው። ግን አሁን የሰለጠኑትን በመጪው እስከ 25 ቀን በሚሆን ጊዜ ውስጥ ወደ ስራ በጽዳት ስራ ላይ ስራ እናስገባለን ብለን እናስባለን። ስራ አድል ከተመቻቸላቸው መካከል ሽቶ መኮንንና አረጋሽ ገብረ ማርያም ስልጠናው ለብዙ ስራ አይነቶች ለመሳተፍ የሚያስችልና የስራ ተነሳሽነትን የሚፈጠር እንደሆነም ገልጸዋል። ከጽዳት አገልግሎት በተጨማሪ በሌሎች ሙያዎች ላይ እንዲሰማሩ ተጨማሪ እድሎች እንዲመቻቹላቸው ጠይቀዋል። ስልጠናው በጣም ጥሩ ነው። በጣም ብዙ ነገር እውቀትም ከኛ የበለጠ እውቀት አግኝተንበታል እና ወደፊት ደግሞ ቢልል እግዚአብሔር ረርቱን ስራ እንዲያስይዘን ነው መንፈልጋው። ጥሩ ነበር የተሰጠን ስልጣና። ለጽዳት ብቻም ሳይሆን ለሌላም ስራ ዘርፍ እንትን ብቲ ጥሩ የስራ መነሳሳትን ጥሩ ሞራልን የሚፈጥር አይነት ነገር ንቁም ያደረገን ከተኛንበት የሚያነቃ አይነት ስልጣና ነው የተሰጠን። ጽዳት ዙሪያ ላይ ብቻ አይደለም፣ ሙሉ ስለ ማንኛውም ስራ ዘርፍ ላይ ቢገቢ ገብተሽ ምሳሪ አይነት ስልጣና ነው የተሰጠን። ይሄ ሞራላችንን እንትን ብሎ ብቻ እንትን እንድሉልን ባዩ እዚህ ጋር ባይቆም ወደ ስራ ደግሞ ቶሎ ገብተን በዚሁ መንፈስ በዚሁ ሞራል ወደ ስራ ገብተን ብንሰራ ደስ ይለናል። የውጭ ዜና። በዩናይትድ ኪንግደም መጥፎ የአየር ጸባይ በርካታ በረራዎችን አስተጓጎለ። ዳዊት አያሌው ተጨማሪ አለው። ከለንደን በቅርብ ርቀት ላይ የሚገኘው ስታንስቴድ አየር ማረፊያ በመጥፎ የአየር ሁኔታ የተነሳ መንደርደሪያዎችን ከዘጋ በኋላ ከአየር ማረፊያው የሚነሱና የሚያርፉ አውሮፕላኖች የሉም። ሌሎቹ እንደ ሂትሮና ጋትዊክ ያሉ ግዙፍ አየር ማረፊያዎችም በበረዶና በጭጋጋማ አየር ሁኔታ ምክንያት በርካታ በረራዎችን ለመሰረዝና ለማዘግየት ተገደዋል። የአገሪቱ መንግስት በስኮትላንድ፣ ለንደንና ደቡብ ምዕራብ እንግሊዝ የቢጫ ደረጃ የአየር ሁኔታ ማስጠንቀቂያን አውጥቷል። ቢጫ ደረጃ በመጥፎ የአየር ጸባይ ምክንያት የትራንስፖርት አገልግሎት ሊስተጓጎል ስለሚችል ሰዎች ቀድመው ጥንቃቄ እንዲያደርጉ የሚያሳስብ ነው። በአሁኑ ወቅት በዩኬ አንዳንድ አካባቢዎች የቅዝቃዜ ደረጃ ከዜሮ በታች 15 ዲግሪ ሴንቲግሬድ ሊደርስ እንደሚችል ዩኬ ሜት አስታውቋል። የባቡር የትራንስፖርት አማራጮችም በመጥፎ የአየር ሁኔታው መዘግየት አጋጥሟቸዋል። በርካታ የመኪና አደጋ ማጋጠሙን ተከትሎ ደግሞ አሽከርካሪዎች ጥንቃቄ እንዲያደርጉ ማሳሰቢያ ወጥቷል። የክረምቱ ወራት መግባትን ተከትሎ የተከሰተው ቀዝቃዛማ የአየር ሁኔታ በትራንስፖርት ዘርፉ ተጨማሪ መስተጓጎሎችን እንደሚያስከትል ተገምቷል። ስታንስቴድ እሁድ ምሽት ባወጣው መግለጫ ያለውን አንድ አውሮፕላን መንደርደሪያ ከበረዶ ማጽዳት በማስፈለጉ የሚነሱና የሚያርፉ አውሮፕላኖች አይኖሩም ብለዋል። በለንደኑ ትልቁ አየር ማረፊያ ሂትሮ ደግሞ ትላንት እሁድ ከ50 ያላነሱ በረራዎች ተሰርዘዋል። የአየር ትራፊክ ተቆጣጣሪዎች በመጥፎ የአየር ጸባይ ምክንያት በአንድ ሰዓት ውስጥ ማስተናገድ የሚችሉት የአውሮፕላን ቁጥር ዝቅ በማለቱ ነው በረራዎቹ የተሰረዙት። ብሪቲሽ አየር መንገድ በመጥፎ የአየር ጸባይ ምክንያት በረራቸው የተሰረዘባቸው መንገደኞች በሌላ በረራ ላይ እንዲመዘገቡ አሊያም ደግሞ ገንዘብ ተመላሽ እያደረገ መሆኑን አስታውቋል። በተመሳሳይ በጋትዊክ አየር ማረፊያ በርካታ በረራዎች የተሰረዙ ወይም እንዲዘገዩ የተደረጉ ሲሆን መዳረሻቸውን ለመቀየር የተገደዱ አውሮፕላኖችም አልጠፉም። የማንቸስተር አየር ማረፊያ ደግሞ ከትላንት በስቲያ ቅዳሜ ያሉትን ሁለት መንደርደሪያዎችን በበረዶ ምክንያት ለማዘጋት ተገዶ ነበር። ትናንት በመጥፎ የአየር ጸባይ ምክንያት ያጋጠመው መዘግየትና የበረራ መሰረዝ ሊቀጥል እንደሚችል ማስጠንቀቂያ ተሰጥቷል። በጣሊያን የጠቅላይ ሚኒስትሯን የልብ ጓደኛን ጨምሮ 3 ሴቶች ካፌ ውስጥ ተገደሉ። ቢኒያም ሰለሞን
ተጨማሪ ያለው በጣሊያን ሮም አንድ ግለሰብ በከፈተው የቶክስ ሩምታ 3 ሴቶች ተገድለዋል። ከመዋቾቹ መካከለ አንዷ የአዲሷ ጠቅላይ ሚኒስተር ጆርጂያ ሜሎኒ የልብ ወዳጅ ነበሩ። የሮም ከንቲባ ሮቤርቶ ጎልቴር ድርጊቱን ጨካኔ ተሞላበት ነው ብለውታል። ዛሬ ሰኞም አስቸኳይ ስብሰባ ጠርተዋል። ተጠርጣሪው የ57 ዓመት ጎልማሳ ሲሆን ድርጊቱን ለምን እንደፈጸመ የታወቀ ነገር የለም። ሆኖም 3 ሴቶች የአካባቢው ነዋሪዎች ኮሚቴ አባል የነበሩ ሲሆን ግለሰቡ ቶክስ ከመክፈቱ በፊት ከነኚህ ኮሚቴ አባላት ጋር አምባዋሮ ፈጥሮ ነበር ተብሏል። የነዋሪዎቹ ኮሚቴ ምክትል ሰብሳቢ ሉሲያና ቺዮርባ በዚህ ፊርኒ ሰፈር በሚገኝ ካፌ ውስጥ ሻይ ቡና ይያሉ ነበር ብሏል ለሪፐብሊካ የተሰኘው ጋዜጣ። ጥቃት አድራሹ ትናንት እሁድ ሁላችሁንም ገላችኋለሁ ያለ ሲዝት ነበር ይላሉ የአይን ማኞች። ከዚህ ወዲያ ነው ከመቅጽበት ሽጉጥ አውጥቶ የቶክስ ሩምታ የከፈተው። ፖሊስ በቦታው ከመድረሱ በፊት በአካባቢው የነበሩ ሰዎች ተረባርበው ግለሰቡን በቁጥጥር ስር አውለውታል። ከሶስቱ ሟቾች ሌላ 2 ሴቶችና 2 ወንዶችም ቆስለዋል። አንደኛው ለህይወቱ አስጊ ሁኔታ ላይ ነው ያለው። አዲሷ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ እንዳሉት ከሟቾቹ አንዷ ባልንጀራቸው ነበረች። ሜሎኒ ወዳጃቸውን በማጣታቸው የተሰማቸውን ሀዘን ከገለጹ በኋላ እሷ ሁልጊዜም ቆንጆና ደስተኛ ሴት ነበረች ሲሉ አክለዋል። ኒኮሌታ ልጆቿን ተንከባካቢ ናት፣ ልበቀናና ሚስጥረኛ ጠንካራ፣ ነገር ግን ሆደቡቡ ሴት ነበረች ብለዋል ባሰፈሩት ማስታወሻ። ጠቅላይ ሚኒስትሩ አጨምረው ሟቿ ወዳጃቸው ኒኮልታ በቅርቡ ለ50 ዓመት ልደቷ በገዛችው ቀይ ቀሚስ ደምቃ ነበር፣ ለኔ እስከ ዘላለሙ እንዲያ ቆንጆ ሆና በልቤ ትኖራለች ብለዋል። ፖሊስ ግለሰቡ በምን ተነሳስቶ ይህንን ድርጊት እንደፈጸመ ለማወቅ ምርመራ ይዟል። ይሁንና ድርጊቱ ከፖለቲካ ልዩነት ጋር የተያያዘ አይደለም ነው የተባለው። የጣሊያን ጋዜጦች እንደጻፉት ከሆነ ደግሞ ግለሰቡ ከነዋሪው ማህበረተኞችና ኮሚቴዎች ጋር እልህ ተጋብቶ ነበር፣ ምናልባት በብስጭት ተነሳስቶ የፈጸመው ግድያ ይሆናል ይላሉ። ከሞሶሎኒ ወዲህ መጤ ጠል ቀኝ አክራሪ መንግስት የመሰረቱት ጆርጂያ ሜሎኒ የጣሊያን የመጀመሪያዋ ሴት ጠቅላይ ሚኒስተር ሆነው የተሾሙት ከወራት በፊት ነበር። ተመልካቾቻችን የሰዓቱ ዜና አበቃ። ከዜናዎቹ ጋር አረጋሽ ንጉስ ነበርኩኝ። ከቀሪ የሬዲዮ ቴሌቪዥን ፕሮግራም መልካም ቆይታ።